علاش عم يزرع يعلو؟ ايه لبستك من دنو؟ يعني شو تنزل ازرع يعلو شو تص من دنو؟ نقري من دنو كان يقعد لها انت لجوتي لجوتي مالتي بيتين بيتين مالتي اي اصلك على النزي؟ دي بالنا مست አንቺም በራስ ስልክ ተገባለች እሱም በራስ ስልክ ገብቶ እንደዚህ ካይነስ ራ ተጀምሯል ማለት ነው እና እንዲያውም ከኢትዮጵያ ሃይማኖት የሚባል መጥፋት አለበት ሃይማኖት አገዳድሎ ያ አላህ ከወንጀል አስተን ያ ረቢ እርጋታን ስጠኝ ያ ገፋር ሰላማን ጣልን አንድነት እዝነት ሞላብን ፎቶሾፕ ነው ብሬናንቺ ፍቅር አልነበርከም 22 አንተ አልነበርከም እዚህ ሆቴል ውስጥ አልነበርከም እዚህ ሆቴል ውስጥ የመፈተሽ እንደሌሉ ታስተው እንደነበሩ ታስተውሻለሽ መፈታት ትፈልጋለሁ አሁን ልጆችን ይሄዳሉ እናቴ ቤት አልፈልግም ካሁን በኋላ ካንተ ጋር መኖር በቃኝ ብያለሁ በቃ በቃኝ ካንተ ጋር መኖር ካሁን በኋላ እየቀለሽ መሆናለበት ውዴ በቃኝ አልኩ በቃ ይሄ ነው ጨዋታ ትላላችሁ እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ቢትራችሁ አማን ነው እንግዲህ ቲክቶክ ላይ እንግዲህ ባልና ሚስት አንቺም በራስዋ ስልክ ተገባለች እሱም በራሱ ስልክ ገብቶ እንደዚህ ካይነስ ስራ ተጀምሯል ማለት ነው እና ቲክቶክ ያላዛብር ዘይ እንደምና አሁን ራሱ አሳብደውት የለም ይሁንማኝ አብደኩ በቃ እንግዲህ ሃይማኖት የሚባለም ከኢትዮጵያ ላጥፋ ያለ ነው እኔ ምለው እሺ ከዩቲዩብ አሁን ዩኒማኛ ተከልክሏል ዩቲዩብ እንዳይሰራ ተከልክሏል ዩቲዩብ ላይ መምጣት አይችልም ግን ቲክቶክ ላይ አካውንቱ ሊዘጉት ይችላሉ እንጂ በየቀኑ ይከፍታል እሱ 10 አካውንት በከፈተ ቁጥር እነሱ ያኑላ መዝጋት ሳይሆን ይሄ ሰው ያለመከታተል አሁን ልክ እሱ በሌላ አካውንት መጥቶ ማለት ነው ላይቭ ሲገባ 3000 ሰው 5000 ሰው በቀጥታ ስርጭት ይከታተላል ከዛ ለምን አይሳደብም እሱ ይሳደባል በቃ ይከታተሉታላ ይሄ ሰው ምንም አይጠቅማችሁም አትከታተሉት እየተባለ ይከታተሉታል ተመልከቱ የሚለው እንዲያውም ከኢትዮጵያ ሃይማኖት የሚባል መጥፋት አለበት ሃይማኖት አገዳድሎሃል ሃይማኖት አሳርዶሃል ሃይማኖት በልቶሃል እዮዳ ጉቶ ይቅርታ ጠየቀ ሃይማኖትን እኔ ሃይማኖትን ልሽጉረው ብያለሁ all of them ያረበት ሽጉርጉሩን ላውጣል ተካክ ብያለሁ በደፉና ያረጋው ኢትዮጵያን ሃይማኖት ነው ሃይማኖት ይያለው ሰው ቀቅሎ አርዶ የሚበላ ኢትዮጵያዊ ነው ሄደባክ አንተ ነበር እህትና ወንድም እንዲሻጎር የሚያረጋው ሃይማኖት ነው ኢትዮጵያ ውስጥ ካምት ሰው ጣብሶ እንዲበላ የሚያረጋው እናትን ቀዶ የሚያስበላው ሃይማኖት አለኝ የሚለው ኢትዮጵያዊ ነው ታገዳድሎ ቤተሰብ ይሄን ቆሻሻ ማለት ነው ይሄን ቆሻሻ አንድ ላይ ሆነን ከዚህ አሁን አብዷል እግዚአብሔር ይስጣችሁ ሙስሊሞች እብድ ነው ያለው በቃ አሁንም ተባብረን ማለት ነው ጨርቁን ፊቱን አይታችሁታል ማዳቱ ተቀየረ ነጭ ሆነ ነው ማዳቱ በቃ በደም ግፊት መግደል አለብን ይሄን ሰው ደም ግፊቱ ፈልቶ እንዲሞት ማድረግ አለብን ምክንያቱም ይሄ
ለእምነት ጸር ነው ቆሻሻ ከቤት ውስጥ የማይወጣ አያችሁ ታረለ እንዴት እንዴት እንደሚያወራ እና ለምን እሱን ይከታተሉታል እኔ እኮ ምለው ይሄ ነው በቃ ልክ ሴቲቶ አንዳልጩ ወሬው ቢያስጠላም አጭር ነው እሱን ድምጽ እንኳን ያስገባውት የልጅቷን ነውና እሱ ሰውዬ ስለሱ ሰውዬ ብዙ ነግር ያለው አውርቻ ያለው ይሄንን ምን ዘባን ዮኒ ማኛ እንግዲህ ከሁሉም ሰው በፊት ነው ሚዲያ ላይ ያለው በፌስቡክ አለ በሁሉም ከሁሉም ጋር ይሰዳደባል ከሁሉም ጋር ብዙ ነገር ያደርጋል አሁን ዩቲዩብ የሚባለው የባላክር ተከፈተ ምድራዬ ይከታተለዋል ማለት ነው ሰው የሚፈልገው ጅላ አስተሳሰብ ነው አይደል እዛ ጋር እሱን ይከታተሉታል መቼም እሱን ፎሎ አድርገው የሚከታተሉት የሆነ ትምህርታዊ ነገር ወይ ደግሞ አገር የሚጠቅም ነገር ወይ ስለ ስደተኞች ጥሩ ነገር ያወራል ወይ ደግሞ በቃ የሆነ ጥሩ ነገር ያወራል ብላችሁ እሱ አያስቅም እኔ እኮ ለምን እንደሚከታተሉት ለምሳሌ የሆነ ሰው ከተመቻችሁ ሲስቅ ምናምን አዎ ትከታተላላችሁ አሁን ሞጣ እሺ ትንሽ ሞጣ ያስቃል አሁን ሲያወራ ድምፁ ምናምን ወሬው ምናምን የሆነ ቤት የሚመታ ወሬ ነው የምነጋገረው ሞጣ ማለት ነው እና እሱም ሃይማኖት የሚነካ ነገር ባለፈውም ተነጋግሯል በጣም ተናግሯል ነው እንጂ ይሁን እንጂ ግን እሱን የሚከታተሉትን አልፈርድባቸውም ሲያወራ ምናምን የሆነ የሚመቻቸው ነገር ይኖራል ዮኒ ግን ምኑ ይመቻቸዋል የሆነ ሰው ፊዚካሉ ምንም አይመቸኝም አሁን እሱ ምንም የሚጠቅም ነገር አያወራማ ወይ አያስቃችሁ ወሬው በቃ ሁሌ ሰው ማባላት ነው በዘረኝነቱም በሁሉም ነገር ሰው ማባላት ነው ስለዚህ ይቀርጹታል እሱ የሚያወራውን ሁላ በቃ መጥፎ መጥፎ የቷን ፖስት ያደርጋሉ ይሄው ሪፖርት ማድረግም ፎሎችሁን አንስታችሁ ግን ፈልጋችሁ በስሙ ላይ ላይቭ ላይ ትከታተሉታላችሁ እንዴ ለምን ትከታተሉታላችሁ እሱኮ ላይቭ ሲገባ አንድ ሰው ካጣ አይገባም ይሄ ሁላ ሰው ያለለት እኮ እሱ አዲስ አካውንት በአንድ ቀን ያሳድጋል አሁን 40 ሺህ ገብቷል ተመልከቱ እንግዲህ በሁለት ቀን 40 ሺህ ያንን 1 ሚሊዮኑን ዘጉበት ያንንም እመልሳለሁ እያለ ነው እየፎከረ ነው ያለው ማንንም አልሰማም እያለ ነው ተመልከቱ ሁለቱንም ሃይማኖት ነው እንግዲህ ብትትና አድርጎ መሳደብ ያዘው በፖለቲካ ማንንም አልሰማውም ሲል በሃይማኖት ገባ በሃይማኖት ደግሞ ማንኛውም ሰው አንድ ሰው ዝም ብሎ አይም ምክንያቱም ሃይማኖታችሁ ሲነካ ለምን ይሄ የማይረባ ሰው ሃይማኖት እንዴት ይናገራል ማን ስለሆነ ነው እሱ ከማን በላይ ስለሆነ ነው እንኳን የራሳችሁን ቋንቋ የሚያወራ አይደለም ሌላ ቋንቋ አውርቶ ራሱ በፈለገ ዜጋ ሃይማኖት መካት አይችልም ራሱን አክብሮ አስከብሮ ይቀመጣል እና ቲክቶክ ሰው አበላሽ የምላችሁ ለዚህ ነው በቲክቶክ እንግዲህ በጊፍት ታብታብ አድርጉ ይባላልና ታብታብ ታረጋላችሁ እናንተ እንደዚህ እንደዚህ ታብታብ ስታደርጉ ለነሱ ኩዌን ይቆጥራል ማለት ነው ሳንቲም ስለሚቆጥር ያ ነው እንግዲህ አሁን ቤታቸው ውስጥ ባልና ሚስት እንደዚህ ሲነጋገር እነሱ ስራ እየሰሩ ነው እና አንድ ቤት ውስጥ ሆኖ እንግዲህ ሰው በላይ በሁለት ስልክ ገብቶ ሲሰዳደቡ ይሄንን ከዚህ በላይ ምን ታያላችሁ እስቲ ከዚህ በላይ እኮ የሚታይ ነገር የለም እና ሶሻል ሚዲያ የማያደርገው ነገር የለውም ብዙ ነገር እያደረገ ነው ያለው ነገ ደግሞ ሌላ ነገር ታያላችሁ ማለት ነው ከአንድ ቤት ውስጥ እንግዲህ በሁለት ስልክ ገብተው ላይቭ ላይ ለምን ገብተው ይነጋገራሉ ይሄን ነገር እቤታቸው ከሆኑ ራሳቸው መነጋገር ይችላሉ አይደል ግን እሱም ላይቭ ገብቶ እሷም ላይቭ ገብታ እየተነጋገሩ ነው አልተመቻችሁም ግን ነገሩ እና ብዙ ነገር ታያላችሁ ወደፊት እንደዚሁ ማለት ነው እና ይመቻችሁ ዮኒን ግን አትከተሉት በቃ ይሄ ነገር አይረባ ማለት እሱ ባይደበት አትሉ እኔ አሁን በጣም ያናደደኝ ሁላችሁም እየቀረጻችሁት ቪዲዮ በቃ የሌለ ፈመሰባችሁ ስክሪንሾት እያደረጉ ይለቁታል ቲክቶክ ላይ ስታሳልፉ ዮኒ ማኛ ነው የሚመጣው ስታሳልፉ ራሱ ይመጣል እሱ እኮ ራሱን ለቆ አይደለም የሚገርማችሁ ሱፍ አካውንት ከፍቶ ላይቭ ብቻ ነው የሚገባው ቪዲዮ አይሰራም ቪዲዮውን የሚለቁት የኛው ሰዎች ናቸው ቪዲዮ ሰርተው ስክሪንሾት አድርገው ቅርጽ አድርገው ይለቁታል አነጋገሩን ቀርጸውት ማለት ነው ከዛ በኋላ በቃ
እንደውም ያባዙታል መጥፎ ነገር ይባዛል። ኤሬ ምን አይነት ናችሁ እናንተ?